ሰላም ሰላም፣ እንዴት ናችሁ? ውድ የዩቱብ ቻናሌ ተከታታዮች ሰላማችሁ በክርስቶስ ብዝት ብዝት ይበል። በድጋሜ ዛሬም ትናንትናም ቪዲዮ ለቅቄ ነበረ እና ዛሬ ደግሞ አዲስ መረጃ ይዤ መጥቻለሁ። ያው ነጭ ነጯን ነው እኔ ጋ ነጭ ነጯን ነው፣ ፊት ለፊት ነው የመሰለኝን ነው ውስጤ ያለኝን ነው ምነግራችሁ። ስለ ሀናን ነው፣ አሁንም ስለ ሀናንና ስለ አሁን ባለስልጣን ነው ባሏ ብሎ እናትየው የተናገሩት ነው መናገር የምንፈልገው። ለዚች ልጅ ፍትህ ያስፈልጋታል። ድብና አርጉ ፍትህ ያስፈልጋታል። ሁላችንም ከጎኗን ልንቆም ይገባል። ሁላችንም ትንሽ ትልቅ ሳንል ሚዲያ ያላቸው በጠቅላላ ለዚች ልጅ መቆም አለበት። ምክንያቱ ህግ ያለበት ሀገር ህግ እየተጣሰ ነው። እች ልጅ ከሀገሯ ስትመጣ ከጅማ ወይም ከሞ ስትመጣ ወደ አዲስ አበባ ለትዳሯ ነው አይደል እንዴ? አንዳንድ ነገሮች ለማድረግ ደስተኛ ሆናለች። ስታዩዋት ቲክቶክ ላይ ወላ ምን ላይ በጣም ኢንስታግራም ላይ ደስተኛ ናት። እች ልጅ ራስ የሚያስጠፋ ነገር የለባትም፣ አይታይባትም። በጣም ሀፒ ናት፣ በጣም ደስተኛ ናት። ግን እነዚህ ሰዎች ሆቴል ያዙ። ከሆቴል ከያዙ በኋላ ራሷን ከፎቅ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን ፈጥፍጣ የጣለች የወደቀች ሴት እንዴ! ማይመስል ነገር የማይመስል ነገር እንደው ለጆሮ ማለት ነው። እኔ እንጃ የማይመስል ነገር። እራሷን ከሶስተኛ ከስምንተኛ ወደ ስምንተኛ ፎቅ ነው ከስምንተኛ ወደ ሶስተኛ ፎቅ እራስ የጠላስ የተጣለ ሰው ኦኬ፣ ትሞታለች። አዎ ትሞታለች። እሱ የፈጣሪ እንትን ነው፣ ቀኗን ቀናችን ነው። ግን ልትርፍም ትችላለች፣ ልትሞትም ትችላለች። ገባችሁ አይደለ? እናትየው እኔ አንጀት አንጀቴን ነው የበሉኝ። እናትየው እንዴ ተደውሎላቸው ልጆት ታማለች ብለው በጣም እየተንቀጠቀጡ ነው የመጡት። ከማን ጋር ነው የመጣችው እናትየው? ከማን ጋር ነው የመጡት? ከልጁ ሚስት ጋር፣ ከሁለት ልጆች እናት ከሚስቱ ጋር ነው የመጣ። ምክንያቱ እነዚህ ሙስሊሞች ስለሆነ ሀላል ነው በእነሱ ይፈቀዳል። እስከ አራትም እስከ ሶስትም እስከ ሁለትም እስከ አራትም ስለሚፈቀድ እችኛ ሚስትየው ናት ከእናቷ ጋር ተከትላ የመጣችው ልጆቿን ጥላ ማለት ነው። ወደ ሆቴል ስትሄድ እናትየው ሆቴል በጭራሽ አላስገባም አሏት። ሆስፒታል ወሰዷት። ሆስፒታል ስትሄድ ግን ልጅቷ ንጹህ ናት። ምንም ነገር ምንም ነገር የታየባት ደም የለባት፣ ቁስል የለባት፣ ምንም ንጹህ ንጹህ። እና ግንባሯ ላይ በጥይት እንደተመታች ነው እናትየው ሲናገሩ ነበር። እንደተመታች ህግ የለም ልጄ። ትናንትና ቪዲዮ የለቀኩት ላይ ይኸው የእናትየው ኢንተርቪው አለ። ልጄ ህግ እኮ የለም እዚህ ሀገር። እውነታችሁን? ህግ አለ እንዴ? እንዴ እንዴት ነው ከስምንተኛ ፎቅ ወይም ከሶስተኛ ወደ ሶስተኛ ፎቅ የወደቀ ወይም ከሶስተኛ ፎቅ ወደ ስምንተኛ ፎቅ የወደቀ ሰው ወገቡ አይሰበርም? እጁ አይሰበርም? እሺ ጭንቅላቱ አይፈነከትም? እሺ ከሶስት አንዱ እንኳን እሺ አይሆንም? ወገቡ እንኳን አይስ ብትሞትም እግዚአብሔር ነፍሷን በአጸደ ገነት ያድርግልን። የእውነት ማለት ነው አይሰበርም? ይሰበራል። ሳ ደግሞ እሱ እንደመታት እሱ በጥይት እንደመታት ያስታውቃል። አስተናጋጁ ምንድን ነው ያለው? ሂድና እያት፣ ሂድና እያት፣ ተጋጅተን ነበረ። ምን ማለት ነው ሂድና እያት? እሱ ሄዶ ለምን አላያትም? ከተረጋጋ በኋላ ተጋጅተን ነበረ፣ ሂድና። ከዛ አስተናጋጁ ደግሞ ሲነገረው ምንድን ነው አይ ሞታለች፣ ከፎቅ ላይ ወርውራ እኮ ራሷን አጠፋች። የማይመስል ነገር የማይመስል ነገር የእውነት ማለት ነው። አስተናጋጆች እዛ ሆቴል፣ ይሄኛ ሆቴል መታወቅ አለበት፣ ለህዝቡ መታወቅ አለበት። ምን አይነት ሆቴል ነው? ሆቴሉ ጋድ መውጣት አለበት፣ መጠየቅ አለባቸው። ከዘበኛ ከአስተናጋጅ ጀምሮ ማለት ነው፣ ከምግብ ሰሪ ጀምሮ፣ ከማናጀር ከቪዲዮ ከካሜራ ጋር ግንኙነት ያለው ሰው ካሜራ አለ ተብሏል። እንግዲህ አሁን ካሜራ ምንድን ነው የተባለው? ሰውየው ሲወጣ ብቻ ነው የሚታየው። አያችሁት? ድብቅቅ ቀሩ፣ ሽፍንፍን አረጉት። ምክንያቱም ባለስልጣን ነው እንዴ? ባለስልጣን አይደለም። አንድ ሰው እኮ አንድ ሺህ ሰው እኮ መግደል ይችላል። ማንም ይጠይቀው የለም። ህግ የለም ሀገራችን። የማይመስል ነገር ሚዲያ ላይ ወጥቶ እንዴት ነው እንደዚህ የሚናገረው እንዴ? ሙሽራውን የነገ ህይወቱን እንዴት ነው እንደዚህ አይነት ነገር አድርጎ የሚገላት? የማይመስል ነገር ለሚዲያ መናገር ደግሞ ማለት ነው። ዶክተሩ ሲጠየቅ ሳ ዶክተር ትክክል ነው
የዶክተር አሰራር አለ መናገር አልችልም አለ። ግን ምንድነው ያለው ለጠያቂው ቀዝ ጋዝጠኛው ለዶክተሩ ሲጠይቀው እንዴት ሆኖ ነው እንደዚህ ምናምን ሲለው አይ ባልየው አስሬ እየደወለ እየጠየቀ ነበር እንደዚህ ያለኝ ነበር እየመጣ ነበር ሁሉን ነገር እየጠየቀ ነበር። ሰውየው ባለ ስልጣን ነው እንዴ? ዶክተርን መቆጣጠር ይችላል፣ ኢንጂነርን መቆጣጠር ይችላል እኮ ማንንም ሁሉንም ሆቴሉን ማዘጋት ይችላል። ስለዚህ ከዶክተሩ ጋር ከአስተናጋጆች ጋር ከሆቴል ማናጀር ጀምሮ ከካሜራ በስተጀርባ ያሉትን ጀምሮ በህግ መጠየቅ አለበት። ወይም ሆቴሉ ታውቆ የኢትዮጵያ ህዝብ አዲስ አበባ ላይ ከሆነ ያ ሆቴል መዘጋት አለበት እውነቱ እስከሚወጣ። ፍትህ ለዚች ልጅ ሙስሊም ስለሆነች አይደለም ክርስቲያን ስለሆነች አይደለም ሰው ስለሆነች ሴት ስለሆነች እንዴ እችን የመሰለች ቆንጆ የ24 እና 25 ዓመት ልጅ ነገ ትዳር ይዣለሁ እወልዳለሁ ብላ ደስተኛ ሆና ድንገት እንደወጣች ከእናቷ አቅፍ እንደወጣች እንዴት ነው የምትቀረው? እናትዮም ተናገሩ፣ ጥርጣሬ አለኝ ከሚስቱ ጋር ጥርጣሬ አለኝ፣ አብራኝ ከመጣችኋ ልጅ ጋር ጥርጣሬ አለኝ፣ ከእሱ ጋር የሆነ ነገር አለ አሉ። እውነታቸውን ነው፣ ጥርጣሬ መኖር እውነታቸውን ነው። እናትየው የኔ እናት ወንድ እንኳን የላቸውም እኮ ሲናገሩ፣ ወንድ እንኳን አጠገባቸው የላቸውም። እናትየው ምን ላርግ ልጄ፣ ህግ የለም እኮ ህግ የለም። ከፎቅ የወደቀ ሰው እንዴት አይሰባበርም? እውነታቸውን ነው እንዴ? እንኳን ከፎቅ አይደለም እኔን እንቅፋት ታ ካረገኝ እኮ አንድ ሳምንት እኮ ነው የምተኛው። እኔ እንቅፋት ራሱ ጥፍሬን ከመታኝ እንኳን ከፎቅ ወድቄ ማለት ነው እማይመስል። ከዚህ በፊት እኔ አስታውሳለሁ ቤሩት ላይ ማለት ነው የሆነች ልጅ ከፎቅ ወድቃ ነበረ። የእሷ እንደውም አጭር ፎቅ ላይ ነው የወደቀችው። ብታምኑም ማለት ነው ባታምኑ መሄድ አትችልም። ወገቧ በቃ የለም፣ ፓራላይዝ ናት እች ልጅ ከፎቅ ላይ ወድቃ ማለት ነው። ኖርማል በህይወት አለች፣ ግን ወገቧ እንዴ ያውም በቃ ትንሽ ከተባለ ከሁለተኛ ፎቅ ወይ ከዝቅተኛ የወደቀች ልጅ ናት። እንግዲህ ፓራላይዝ ሆና እንደዚህ የሆነችው እች ልጅ ግን እናትየው ሲያገኟት ሆስፒታል ንጹህ ናት፣ በጣም ንጹህ ምንም ነገር በቃ እንደተዋት። ግን ግንባሯ ላይ በጥይት የተመታችበት ግንባሯ ላይ ደም አለ። በግንባሯ ላይ ገሎ ነው የወረወሯት። ላትወድቅም ትችላለች። ይሄ የሆቴሉ ነው ከፎቅ ራሷን አጠፋች የተባለው ይሄ ፌክ ነው፣ ይሄ ፌክ። ስለዚህ ሆቴል ውስጥ ገደላት አስተናጋጁን። ይሄ እኮ የታወቀ እኮ ነው። አስተናጋጁን ሄደና ሂድና እያት ሲለው ብር ተሰጠው። ስንት ሚሊዮን ባለስልጣን ነው ብር አለው። እናቴ እነሱ ለወንበር የሚሻሙ ባለስልጣኖች ብር አላቸው። ምናልባት ቤት ገዝቶሎት ይሄናል። ምን ያህል ብዙ ሚሊዮን ብር ሰጥቶት ይሆናል አስተናጋጁ ለሆቴሉ ባለቤት። ስለዚህ ከፎቅ ወደቀች ብላችሁ አውሩ ብሎ ለሆስፒታል፣ ሆስፒታሉም ዶክተር ይቦጨቅለታል። በቃ አሁን ችግር ነው ኢትዮጵያ ውስጥ ችግር ስለሆነ በሙስና የተጥለቀለቀ ነው። ህግ የለም። አዎ ህግ የለም። የማይመስል ነገር እንዴ! ለምንድን ነው እንደዚህ? ፍትህ መጠየቅ አለብን። ለዚች ልጅ መጮህ አለብን። ፍትህ መገኘት ሁሉም ሰው ሚዲያ ላይ ከፎቅ ተወረወረች፣ ከፎቅ ተወረወረች፣ ከፎቅ ራሷን አጠፋች። ራሷን አላጠፋችም። እሱን የገድ ገሎ አልጋ ላይ አስተኝቶ ከአስተናጋጁ ጋር ከሆቴሉ ባለቤት ጋር ቦጭቆላቸው ተናግሮ ባለስልጣን ስለሆነ አስወጣው አስክሬኑና ሆስፒታል ላከው። በቃ ዶክተሮችንም አፋቸውን አዘጋ ይሄ ሰውዬ ማለት ነው። ይችላል፣ ባለስልጣን ይችላል። ህግ የለማ እንዴ? ህግ የለም። ትዝ ይላችኋል ከዚህ በፊት ማናት ስሟ? ወይኔ አለም ፀሐይ ማናት ስሟ? በእናታችሁ ማናት አርቲስቷ? ማስተዋል በላይ ማስተዋልን እዩዋት። ከዚህ በፊት እኛም ፈርደንባት ነበር። ማስተዋል አርቲስቷ ማለት ነው፣ ቆንጂዋ፣ አሁን በራሷ የምትተማመን ጀግና ሴት የሆነችው እሷ ልጅ ባለስልጣኑ ወይም ባለሀብቱ ከዚህ ጋር አንድ ነው የሚያገናኘው ነገር አንድ ነው። ለምን መሰላችሁ? ማስተዋል ከዚህ በፊት ምንድን ነው የገጠማት? ለስራ ፈልግልሻለሁ፣ ለስራ ፈልግሻለሁ በማለት ሆቴል ውስጥ ከቀጠራት በኋላ ያልሆነ ነገር በሴትነቷ ሊጠቀም የሆነ ነገር ሊያደርግ ሲል አስጠንቅቃው አዲስ አበባ ላይ ማለት ነው
እንዴት እንደዚህ ታረጋለህ? አንተ ትልቅ ሰው አይደለም ወይ? እንዴት እንደዚህ አይነት ነገር ትፈጽማለህ? እንዴት ለእንዴት ለማር ትገፋፋለህ? እንዴት ጥሩ ነው ወይ እንደዚህ እኔ ለመድፈር እንዴት እንትን ትላለህ ብላ ነገረችው። ተጣሉ፣ ብዙ ነገር ተፈጠረ። እሷ ወደ ዱባይ ሄደች። ዱባይ ለመዝናናት ማስተዋል ስትሄድ ደውሎ አስፈራራት እሱ። ምክንያቱም ባለስልጣን ነው፣ ባለ ሀብታም ነው። ሀብታምና ባለስልጣን ኢትዮጵያ ውስጥ የሚፈልጉትን ነገር የማድረግ ብቃት አላቸው። ማንም አይጠይቁም፣ ማንም አይጠይቃቸውም። ፖሊስ ብትሉ ምን ብትሉ ማንም አይጠይቃቸውም እነዚህ ሰዎችን። ገባችኋ? አሁን እች ልጅ ማስተዋል ዱባይ ከሄደች በኋላ ደውለው ከመጣሽ እገልሻለሁ፣ አስገድልሻለሁ አላት። ሊያስገድላት ይችላል፣ ግን እሷ ጀግና ናት። እያለቀሰችም ቢሆን ከሞትኩም ቢሆን ብላ ለህዝቡ አካፈለች። እኛ ግን የራስሽ ጥፋት ነው፣ እንደዚህ ነው እንደዚህ ነው ብለን ብዙ ነገር ተናግረን ነበረ። ግን ጀግና ስለሆነች አሳመነችን። ባለስልጣን ስለሆነ ባለሀብት ስለሆነ የሚፈልገውን ነገር በቀላሉ ማግኘት የሚችል መስሎ እኔ ጋር ቀረበ። እኔ ግን አይ አልኩትኝ፣ አጋልጥሃለሁ አልኩትኝ ስለው መጨረሻ ላይ አገር አገቢም አስገድልሻለሁ ምናምን ሲላት ለሆቴል እንኳን እዛ ብር መክፈል አቅቷት ማለት ነው፣ አገር መግባት ፈርታ በስንት መከራ ሚዲያ ላይ ሲጥለቀለቅ ማለት ነው። በእግዚአብሔር ተስፋ፣ በቤተሰቦቿ ተስፋ፣ በህዝቧ ተስፋ ስላደረገች ከዱባይ ወደ አዲስ አበባ ገባች ማስተዋል። ከዛ ስለፈራ ሁሉ ሚዲያ ስለተለቀለቀ ወሬው ሁሉ ስለፈራ እንዳታጋልጭኝ አላት። ይሄ ባለስልጣን ባለ ሀብት የተባለው ፎቅ ልግዛልሽ፣ መኪና ልግዛልሽ፣ በቃ ያላላት ነገር የለም ያላላት ነገር። ግን እሷ ጀግና ናት። የሴትነት ክብር በመኪናም ወይም ደግሞ በብርም እንደማይተመን ሚዲያ ላይ ወጥታ እንደ ትንሽነቷ ሳይሆን ጠንካራ ሆና ተናገረች። ይሄ ለሁላችንም የሚሆን ትምህርት ነው። አጋልጣለሁ ስላለች ሊገላት የነበረው ሰው ሚዲያ ላይ ስለወጣች ከህዝብ ስለተዋወቀች ማለት ነው እግዚአብሔር አድኗታል። ፊት ለፊት ተናገረች፣ ሰይፉ ላይ ወጥታ ተናገረች። ገባችሁ አይደል? እንደዚህ ነው ባለስልጣኖች፣ እንደዚህ ነው። በመብታችሁ ነው የሚጠቀሙት፣ በሁሉ ነገራችሁ ነው የሚጠቀሙት። ጭራሽ አይፈሩም፣ ማንንም አይፈሩም። እነሱ ለወንበራቸው እንጂ ለብራቸው እንጂ የሚጨነቁት እች ሴት ልጅ ተበደለች፣ ሴት ልጅ አልተበደለች፣ ሴት ብትሄድ ሴት ትመጣለች የሚባል አባባል አለ። እንደዚህ አይነት ነገር ነው እነዚህ ሰዎች እያደረጉ ያሉት። ስለዚህ ይሄ ሰውዬ ልክ ማስተዋል እንደተደረገችው ነው እች ልጅ ያደረጋት። ምክንያቱም ሀናን ከባድ ሚስጥር ያዘችበት፣ ያንን ነገር እንዳታወጣ ደፋት፣ በጥይት ደፋት። ምናልባት ያኛው ሚስጥር እች ልጅ ብታወጣ ምናልባት እሱን የሚያስገድለው ሚስጥር ነው። ምናልባት በፖለቲካ የተያያዘ ሚስጥር ሊሆን ይችላል፣ ከመንግስት ጋር የተያያዘ ሚስጥር ሊሆን ይችላል። ምክንያቱም ሰላም ነበሩ፣ ሆቴል ሲገቡ ነው እንደዚህ አይነት ነገሮች ላፕቶፑ ሁሉ ተሰባብሮ ምናምን እና እዛ ላፕቶፕ ላይ የሆነ ነገር ስላየች እች ልጅ መንግስትን የሚነካ ነገር የሆነ ነገር የሚነካ ነገር ስላየች ብቻ ጸጥ ያደረጋት። ምክንያቱም ባለስልጣኖች ማንንም አያምኑም ከራሳቸው ውጭ። እናታቸውን አያምኑም፣ ወንድማቸውን አያምኑም፣ እህታቸውን አያምኑም፣ ጓደኛ አያምኑም። እህቱም ቢሆን ይገላታል ሚስጥር ስለምታወጣ። ሀናን ስለዚህ ሚስጥር ስላወቀችበት ነው የገደላት እንጂ ሊያገባት ያው የሁሉ ወጪ አውጥቶ ሊያገባት የተዘጋጀ ወንድ እንዴት ነው እሷ ራሷን የምታጠፋው? እንዴት ነው ሊገላት የሚችለው? የማይመስል ነገር ነው። ስለዚህ አሁንም መንግስት ይህንን ነገር በስርዓት ህዝቡ ራሷን ያጠፋችው ራሷን አጠፋች ከምትሉ ከእሷ ጎን ቆመን በተለይ ሙስሊሞችም ኦርቶዶክሶችም በእሷ ሴቶች በተለይ ሴቶች ይሄ ሁላችንም ነገኛ ቤት እያንኳኳ የሚመጣ ነገር ነው። ኋላ እሷ ሞታለች፣ ግን ለሁሉም ትምህርት ነው። ሚስጥሯን ይዛ ሞታለች፣ ሚስጥሯን ደብቃ ሞታለች። እች ልጅ ህይወቷ አልፏል።
እናትየው ነጭ ልብስ ለብሳ ልጄ ትመጣለች ሲሉ አስክሬን ነው የጠበቁት። አስክሬን ማለት ነው። ከሶስት ቀን በኋላ ከሁለት ቀን በኋላ ልትሞሸር የተዘጋጀች ሴት ታየኝ እኮ ከፎቅ ላይ ወደቀች። የማይመስል ነገር ነው። ምንም ከፎቅ የሚያስወድቅ ነገር የለም። ምንም መንስኤ ከፎቅ የሚያስወድቅ ነገር የለም። ምክንያቱም እነዚህ የጨረሱ ለትዳር ሊወልዱ ሊጋቡ በቃ ተጋቡ ተዋለዱ እኮ በቃ እነዚህ ሰዎች እኮ ያለቀ ሰው ከፎቅ ወረወረች። በጥይት ደፍቶ ከገደላት በኋላ ላስተናጋጁ ለሆቴሉ ባለቤት ብር ከሰጠ በኋላ ነው ያባረሯት፣ ወደ ሆስፒታል ወሰዷት። ምንም ማድረግ ይችላል ይሄ ሰውዬ፣ ምንም ማድረግ። ስለዚህ እንደዚህ አይነት ሰዎችን ባለስልጣኖችን በፖሊስ አይደለም የምትይዟቸው፣ በህዝብ ነው፣ በኢትዮጵያ ህዝብ ነው እነዚህ ሰዎች ሊያዙ። አሁን ፍትህ ለእሷ የሚመጣላት የሚችለው ሁሉም ሰው ወጥቶ አንድ ሆኖ ፍትህ ለሃናን ብሎ መውጣት አለበት። ፍትህ ለሃናን ብሎ ወጥቶ መንግስትን ማሸማቀቅ አለበት ሁላችንም። እች ልጅ እንዲህ የሚባል ነገር የለም። እናትዬ ሽማግሌ ስለሆኑ ከፎቅ ወድቃ ሞተች ብለው አፋቸውን ዝግት ታደረጓቸው። እናትዬው ደግሞ ተናገሩ፣ ባለስልጣን ነው። እኔ እንደውም ባለስልጣን አልመስል። እኔ እኮ ኖርማል ምናምን ፍቅረኛ ምናምን አለ አደለ፣ ጓደኛ ምናምን በቃ አለ አደለ፣ እንደዛ ነገር ነው የመሰለኝ እንጂ መጀመሪያ ባለስልጣን በጭራሽ አልመሰለኝም እኮ። እኔ እንቅልፍ አጣኩ። እንዴት ወደቀች? እንዴት እጅ ልጅ ከፎቅ ልትወድቅ ቻለች ብዬ እንቅልፍ አጥቼ ነበረ። ፍትህ ባለበት አገር እንደዚህ አይነት ነገር፣ ህግ ባለበት አገር እንደዚህ አይነት ነገር ሲፈጸም እውነት ነውር ነው፣ ያሳፍራል። በጣም የሚያስጠላ ነገር ነው ያደረገው እሱ። ምንም ሆነ ምንም መንስኤው እሱ ነው። ፖሊስ ጣቢያ መጥተው ፖሊስ መጥቶ ወስዶት ማለት ነው። ፖሊሶች መጥተው ወስደውት አጣርተው ለቀቁት። ሚስቱንም የድሮ ሚስቱን የወለደችለት የሁለት ልጆች እናት እሷንም ፖሊስ ጠርቶ ምንድን ነበር አጣሩና ማለት ነው ስንደውልሽ ትመጫለሽ ምናምን ብሎ ሸኟት። እንደዚህ ችልተኝነት በቃ ኢትዮጵያ ውስጥ በቃ ሰው ሲሞት በቃ ጉንዳል ሞተ። እንዲህ እኛ እኮ ውሻ ሲሞት ድመት ሲሞት እኮ ምንሰፈሰፍ ሰዎች ነበርን እኮ። አሁን ሰው ሲሞት፣ ሰው ሲራብ፣ ሰው ሲጠማ በቃ ኖርማል ነው። በቃ ኖርማል ሞተ ከላይ እንደዚህ ሆነ ቻው እንደዚህ ሆነ። እንዲህ መሆን የለበትም። ለዚች ልጅ አሁንም ነገም ቢሆን ፍትህ መጠየቅ አለብን። እኔ አሁንም ለሆቴሉ ባለቤቶች የምናገረው ነገር እኔ በቃ ዋነኛዎቹ ማን ናቸው ብትሉኝ፣ እስቲ እናንተ ራሳችሁ ጓደኞቼ አስቡት፣ ማን ይመስላችኋል? ማን ከሆቴሉ ዘበኛ ጀምሮ የተከፈላቸው ናቸው? ሆቴሎች ሆቴሉ ዘበኛ ጀምሮ ከአስተናጋጁ፣ ከማናጀሩ፣ ከምግብ ሰሪው፣ ከካሜራው ጀርባ ያሉ ሰዎች ሁሉም እጅ አለባቸው። የዚች ሞት የዚች ልጅ ህይወት ተጠያቂ እነሱ ናቸው። ብር ጠፊ ነው፣ ሁሉ ነገር ጠፊ ነው። ሁሉም ይሄ ሆቴል ተዘግቶ እውነት ሆቴሉ ታውቆ መዘጋት አለበት። ለህግ ሁሉም መቅረብ አለባቸው። አንድ ሰው ሳይቀር እዛ ከጽዳት ሰራተኛ ጀምሮ ሳይቀር ህግ በቃ እንትን ማለት አለባቸው። ባለስልጣን ስለሆነ ብቻ ዝም ብሎ ያገኘውን ሰው መግደል አለ እንዴ? ያውም አዲስ አበባ ውስጥ እንዴ? ደብቆ መግደል የለመዱ አሁን አዲስ አበባ ውስጥ ሆቴል ላይ በጥይት ገሏት፣ ከፎቅን የወረወረችው። ከእናት በላይ ምን አለ እንዴ? ከእናት በላይ ምን አለ እንዴ? እናትየው እኮ ነው የመሰከሩት። ልጄ ንጹህ ሆና ነው ያገኘኋት። ሆስፒታል ሄዱ፣ ንጹህ ናትን ልጃቸው። ከፎቅ የተወረወረ ሰው እንደዚህ ነው እንዴ? ንጹህ ይሆናል እንዴ? የማይመስል ነገር። በሽጉጥ ተመታለች አሉ እናትየው። እናትየው ይዋሻሉ? አይዋሽም። ነገም እናትየውን ያስፈራራሉ። አሁን ነገ ወጥተው እናትየው ሀሳብ እንድትቀይር እናትየውንም ያደርጋል። 100% ነው የምነግራችሁ። ልጅ ካላ በልጇ ሊያስፈራራት ይችላል።
ሌሎች ልጆች ካሉ ወንድሞች ካሉ አስገድልብሻለሁ ብሎ ሊያስፈራራት ይችላል። እናትየው ነው፣ ምክንያቱም ባለስልጣን ነው። እናትየው ደግሞ አንድ እናት ደግሞ እናት ናት። አንዴ ልጄን አጥቻለሁ ሌሎችንም ልጆቼን እንዳላጣ ብላ ልቧ ተሰብሮ ድጋሚ ቁጭ ልትል ትችላለች። ስለዚህ ከእኒህ ሴትዮ ከእነዚህ ምስኪን ሴትዮ ከየዋህ ሴትዮ ጎን ሁላችንም መቆም አለብን። ችላ ማለት የለብንም። ስለ እውነት ነው የምነግራችሁ። ችላ ምናምን የሚባል ነገር የለም። ከጎኗ ቆመን ለዚች ለምስኪን ለእናቷ ስንል ሚዲያውን መጥለቅለቅ አለበት። ሚዲያውን መጥለቅለቅ አለበት። ፍትህ መጠየቅ አለብን። እስከ መጨረሻው ጊዜ ፍትህ መጠየቅ አለብን። በጣም ተንዛዛ፣ ተጨማለቀ። ኢትዮጵያ ውስጥ ፎቅ፣ አረብ ሀገር ከፎቅ የምንወረወረው አንሰን ደግሞ ኢትዮጵያ ውስጥ ፎቅ ጥይት ይምጣብን እንዴ? ስለዚህ ከጓደኞቿ ጀምሮ መጣራት አለብን። ጓደኞቿም መጣራት አለባቸው። ምክንያቱም ምናልባት ች ልጅ እዛ ሆቴል ውስጥ ያገኘችው ሚስጥር ለቤስት ጓደኛዋ ተናግራ ይሆናል፣ አይታወቅም። ስለዚህ ከጓደኞቿ ጀምሮ በቃ እውነቱን መውጣት አለበት። በቃ እውነት ኢትዮጵያ ውስጥ ሕግ ካለ፣ እውነት ኢትዮጵያ ውስጥ መንግስት ካለ የዚች ልጅ ፍትህ ሰርቶ ያገኘ በቃ የዚች ልጅ ቶ ሌሎቹን ትታችሁ ለዚች ልጅ ማለት ነው ለሙሽሪቷ እውነቱን መንግስት እንዲያወጣልን እንፈልጋለን። በቃ እኛ እውነት ነው የምንፈልገው፣ ውሸት አንፈልግም። ውሸት በቃን፣ ሰልችቶናል። ተስፋ መኖር ሰልችቶናል። በቃ እውነቱን ነው እኛ ምናቅ በቃ የምንፈልገው የዚች ልጅ አሟሟት መንግስት እውነቱን ይሰርልን፣ ይህን ሰውዬ እንዳይወጣ ይሰርልን። ሆቴሉ ይዘጋ ወይ ይቃጠል፣ ሆቴሉ ይነገረን የት ሆቴል እንደሆነ። ሆቴሉን ህዝቡ ማቃጠል አለበት። መርዞች፣ ለብር የሞቱ ለጥቅም የሞተ ህዝብ ከአስተናጋጅ ጀምሮ ከዶክተር ጀምሮ ከፖሊሶች ጀምሮ እንደ ሞት ሰው ሲሞት በቃ እንደሆነ ነገር እንደ ጉንዳል እንደሞተ በቃ የሚረሳ ሞተች ሞተች በቃ አለቀ፣ ወደ ቀብር። ምርመራ እንኳን አልተመረመረች ምች ልጅ። ስለዚህ ፍትህ ለሃናን የምትሉ ሰዎች የእውነቴን ነው በቃ ፍትህ፣ በቃ ፍትህ ማለት አለባችሁ። በቃ አትስክቱ፣ በቃ ማለት ዝም አትበሉ። ነገ በኛ ላይ ይደርሳል። እናትዮ አታሳዝናችሁም? ታሳዝነናለች እኮ እናትዮ አይደል እንዴ? ለእናቷ ስንል እና በየሚዲያው ከፎቅ ወረወረች የሚለውን ነገር ጠፍቶ እሱን የገደላት ተብሎ መታሰር አለበት። መንስኤ እሱ ስለሆነ እሱ መታሰር አለበት። እሱ በህግ መጠየቅ አለበት። ጓደኞቿም፣ ሆቴሉ ባለቤቶቹ፣ አስተናጋጆች፣ ሁሉም ከዶክተሩ ከፖሊሱ ጀምሮ ተጣርቶ ለህግ መቅረብ አለባቸው። አለቅ በቃ ይሄ ነው፣ ይሄ ነው በቃ ፍትህ፣ ይሄ ነው። ተሸፋፍኖ መቅረት የለበትም። ይበቃል። የሞት ነው ይበቃናል፣ የተራብ ነው ይበቃል፣ የታረዝ ነው ይበቃል፣ ችግር ይበቃናል፣ ረሃብ ይበቃናል። ሌላ መዘዝ ደግሞ አታምጡብን። ፍትህ ባለበት ሀገር ፍትህ የሌለ ስራ ለምን ይሰራል? ስለዚህ ይቅርታ አበዛሁባችሁ። ውድ ዩቱብ ቻናል ተከታታዮቼ፣ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። አዳዲስ ነገር ይዤላችሁ እመጣለሁ። ወዳችኋለሁ። ሰላማችሁ ብዝት ይበልልን። ፍትህ ለሃና።